አንዴ ጌስታውስ ገብቼ ነበር ማነው ህዳር 10 ባለቤቴ ወልዳ ለሶስት ወር ደም ይፈሳት ነበር እኔ ከዚያ ጸልዬልሻለሁ አልኳት እንዳ ከዛም በኋላ እኔ እዚ ከዚ አዲስ አበባ ወደ ባኮ ሳልሄድ ተፈውሳለ እኔ ተፈውሻለሁ ድኛለሁ አለች እንዳ ተፈውስ አጠበቀች ለጌታ እልልታ ጭብጨባችሁ ከፍ ይበልስኪ እሄ ብቻ አልነበረም ሆዳ ውስጥ ህይወት እንዳለው ነገር ነበርም እንቀሳቀሰው እና ያ ሁሉ ነው ተፈወሰችው ባለቤቴና እግዚአብሔርን አመስግኑልኝ እልልታ ጭብጨባችሁ ለጌታ ክብር ከፍ ይበልስኪ ባለቤቴ ከወለደችዋላ ደም ይፈሳት ነበር ከጳጉሜ እስከ ህዳር ወር ድረስ አንተ ጋር መጥቼ እስክትጸልይልኝ ድረስ አንተ ጋር ገባው ገስታውስ ገብቼ አንተ ጸለይክልኝ ከጸለይክልኝ በኋላ ወጣውና ለባለቤቴ ደውዬላት ቃል ወጥቷል ከዚህ በኋላ ተፈውሰሻል ብዬ ተናገርኩት እሷም ወዲያውን በቅጽበት ተፈወሰች ለጌታ ክብር እልልታ ጭብጨባ ሃሌሉያ ወይታመው ማን ነው ባለቤቷ ነው ለማት ጸለየ ለሱ ነው የተጸለየው እጃችን ከፍ አድርጉልኝ የዚህ በጥቅሙ ይሄ እኮ ነው አንተ መተ በሰቦች ይፈወሳለ እናንተ እዚህም ሆናችሁ የትም ሀገር ሆኖ ብቻ ይሄ እየሰማችሁ ያላችሁ ሁላችሁ የምስራች አሜን አንተ ከሰማ በቂ ይሆናል አሜን ባለቤትሽ ይፈወሳል አሜን አባትሽ ይፈወሳል አሜን እናት ይፈወሳለች አሜን ወንድሞች ይፈወሳሉ አሜን በኢየሱስም ሆነላችሁ አሜን እሺ እኔ ፋና ባላለሁ ባለቤቴ ነበር የታመመው ከዚህ በታች ሽባ ሆኖ ነበር እና ለአንድ አመት ቢያንስ አልጋ ላይ ተኝቷል እና እኔ ጌታ ነው ያቅም ምንም ማያቅም በብዙ ቦታ ላይ ቸርች ወስጃለሁ ከዛ መጨረሻ ላይ ቻናል ሲከፍት እሱ ጋር ነው ምድነው እሱ ነው የሚያድነኛለ እስራኤል ጋር ትሄዳላ ጌስታውስ ትገባለ ጌስታውስ ጋር በመጀመሪያ ጊዜ ከትንሹ ልጅ ጋር ገባ አንተ የዘርማን ዘር መንፈስ ነው አንተ ትድናለ ታገለግላለ አለው እግዚአብሔር ስሙ ይባረካልን ከዛም በኋላ እንደገና ደግሞ ድጋሚ መግባት አለብኝ አለ ሆስፒታል ነው የምትሄደው አልኩት እኔ ሆስፒታል አልሄድም አለ ትሄዳለ አልኩት ግን መጀመሪያ ጌስታውስ ለሁለተኛ ጊዜ ገባለው እሱ የሚያወጣውን ቃል ይዤ ነው የሚሄደው ከዛም በኋላ ሆስፒታል ሄዳለው አለ እሺ አልኩት ከዛ ሄደ ጌስታውስ ይሄን አንተ የዘርማንዘር መንፈስ ነው እንጂ ስታገለግል ነው ማይክ እየሰበከ ነው ማይክ አለው እግዚአብሔር ስሙ ይባረክ አለ ከዛም በኋላ ምን ሆነ አመን አትሉማ እስቶ ገና አልጨረስኩም ለምን ታመሰግነው ጌታ እሺ በደንብ አመስግነው አሁን ባጭሩ ባለስ ተፈውሷል አዎ ደና ይራመዳል ጌታን አዎ ይራመዳል ቤት ጉባኤ ቆሞ ለጌታ አረ ለጌታ ለልታ ጅብጨባ አይ ሃሌሉያ ጌታውስ ከገባ በኋላ አንተ ላይ ሪየል ደም ግፊት ብሎኝ ነበር አለክ ደም ግፊት የለም ሁሉም ኤክስኤክስ አደረክበት ወረቀቱን ይዞ መጣ አሳየኝ ከዛም በኋላ ዶክተር ቤተዛታ ዶክተር ኃይሉ ጋር ሄደ ይዘነው ሄደ ከዛ ከጎረቤት ልጅ ጋር ነበር ሄዳ አይ ስድስት አይነት ደም ነው ይሰደው በመጨረሻ ላይ ግን እዚ ጋር ኤምአርአይ ተነሳል አለው እኔ ኤምአርአይል ማልነሳ እኔ ለምስክር ነው መሄደው አለ ደሙን ሲያዩ በሁለተኛው ቀን ሲሄድ ምን ልበልክ አንተኮ ምንም አይነት በሽታ የለም ልክ እንደ ነብዩ ኤክስ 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 አረ ለርታ ጭብጨባ ለጌታ ክብር ሃሌሉያ ሃሌሉያ እሱ ራስ ኤክስ አርጉ በጌታ የታወጀ አዋጅ ኤክስ አርጉ እሱ የሐኪም ቤት አዋጅ የሰማችሁ ነገር እርግጠኛ ይሆናችሁ የፈራው አይወርስም የፈራው አይወርስም የፈራው አይወርስም የፈራው አይወርስም አሜን እኔ ምንሽ እንኳን ደስ አለሽ አሜን ኢየሱስ ጠላቶቻችሁ ሽባ አይሁን እኔ ብዙ ቦታ ስለምጸልይ ብዙ ጊዜ ያጋጥሞኛል አሁን ሳይ እንደምትሮ ከዚህ ወጣች ባለ ሽባ ነው አለች ወደ ላይ ብቻ ነው ህይወት ያለ አሜን ለአንድ ቀንም አይደለም ለአንድ ሳምንትም አይደለም ለአንድ ከአመት በላይ አለች ተጸለየ ባለቤቴ አሁን ሁሉ ጉዳይ መልካም ሆኖ ስራ ጀመረ ነው የምትለው አሜን አትሉ አሜን የሷ የባሏ እግር ነው ሽባ የሆነው ከእናንተ ውስጥ ለአንዳንድ ሰዎች አካውንታችሁ ሽባ ሆኗል ትዳራችሁ ሽባ ሆኗል ማጽናናችሁ ሽባ ሆኗል ለጸለይላችሁ ወይ በኢየሱስን ከዛሬ ማታ ጀምሮ ነገሪ ሁሉ አክቲቭ ይሆናል አሜን ነገሪ አክቲቭ ይሆናል አሜን የእናት ጉዳይ ያማረ ይሆናል አሜን የአባት ጉዳይ ያማረ ይሆናል የጤና ጉዳይ ያማረ ይሆናል አሜን የልጆች ጉዳይ ያማረ ይሆናል በኢየሱስ ያማረ ይሆናል አሜን አሹ
ይባላል ጌታ ያደረገኝ ነገር ኢቴ በጣም ታመ ነበርች 10 አመት በላይ ጣላት ሽባ አርጓት ነበር ግን ስብስባት ነው በቃ እዚ የካቲት ሁለት ጋስታውስ ይዤ ገባሁት መጋቢል ላይ ጣላት ህይወቷን ሊወስዳት ነበር ግን እዛብር ጣልቃ ገብቷል አልከኝ ሰውነታ ሁሉ ምንም አተኛም ነበር ያቃጥላታል እንቅልፍ የላትም ነበር ከጸለክ ወዲ ሰላም ሆናለች ጤና ያገኘች ጣላቱም ለራሱ ጣፍቶ ቀረ ጉባኤ ለጌታ ክብር ያመጣ በክ ስንት አመት ነው ያለው ስንት አመት ለአስር አመት ያክል አስር አመት ሰላም ማጣት እንቅልፍ ማጣት መኝታ ማጣት ሽባ መሆን አመናቱልማ አሜን በጌታው ጸሎት ሲጸልይ ከበዛ ለአንድ ሰው 15 ከ25 ሰከንድ ነው የሚጸልየው ምን አይነት ምስጢር ቢኖር አንድ ደቂቃ የሚጸልየው 15 ከ25 ሰከንድ ተጸለየልኝ ያ 10 አመት ቋጥሮ ተፈታ አሜን ሁለት እጃችሁ ከፍ አድርጉልኝ በኢየሱስም የበታችሁ ቋጥሮ ተፈታ አሜን ያ 10 አመቱ ተፈታ ያ 20 አመቱ ተፈታ የ3 አመቱ ተፈታ እስቲ ነገር ተፈቷ በሳንደ ባሳኖ ጌታ ያደረገልኝ እግሬ የቀኙ ያሞኝ ነበር እኔ አላወኩም ሲጸልይለት ካንሰር አለኝ ከዛ ትመሰከራለህ አለ አዎ አልኩት ከዛ ይሄው ድኜ እግዚአብሔር ይመስገን ይሄው ድኜ አሁን ደህና ነኝ ያኔ በጣም አሞኝ ነበር ሽባ አርጎኝ ነበር የቀኝ ከዛ ትመሰከራለህ ሲባል አዎ መሰከራለሁ አልኩ ከዛ አዎ ምስክር ይሄ የዛሬ አሁን ወሩ ነው ይሄ የዛሬ 13 ወሩ ነው ሶዶ አስታውስ ነው የገባው እግዚአብሔር ስሙ የተመሰገነ ይሁን አሜን ጌታ ሆይ ስም ይባረክ ጌታ ሆይ ስም ይባረክ መንቀሳቀስ አልችልም ይያለኩ ነው እግሬ ካንሰር ነው የተባለውና ኦርዲ ይሄድሽ በዚህ ወጣትነቱ ሊቆረጥ ነው ማለት ነው ካንሰር አንተ አይተዋል ምንጩን ነው ያየኸው ነገርክ ከነገር ከጸለይክልኝ በኋላ ከዛሽ ቀን ጀምሮ ተፈውሼ ይኸው መራመርች ይያለ ነው ተፈውሳል ተፈውሽ መሮጥ ይችላል እግዚአብሔር አሁን ሮጣለሁ እሺ ሮጥ ያሳይኝ ወንድሬ አ ወት ፈንክስ ለቆልኛል ከአራ መንፈሱን አፈሰሰው አባቴ ቀባቶን ለቆልኛል ከአራ መንፈሱን አፈሰሰው አለልታ ጭብጨባ ለጌታ አፈሰሰው ጌታዬ ቀባቶ አፈሰሰው አባቴ ቀባቶ አፈሰሰው ጌታዬ ቀባቶ አፈሰሰው ጌታዬ ቀባቶ በየለቱ ከሱ ጋር አልቅሻለሁ በእውነት እግር ሲባል ዝም ብሎ እግር ሳይሆን ያበጠ የማይራመድ የተደገፈ በሰው እጅ የሚሄድ ላካ ጌታ በቃ ካለ ጉዳይ ይቆማል አሜን ዛሬ ማታ በጌታ መንፈስ ሆኜ እንድንመለው እስከ ዛሬ የሚያስጠነቅቃችሁ ከዛሬ በኋላ በቃ አሜን በሽታ በቃ አሜን ጭንቀት በቃ አሜን ክሳራ በቃ አሜን ለቅሶ በቃ አሜን ሐዘን በቃ አሜን እስቲ በእኔ ህይወት አይሰራም በሰንደ በእኔ ህይወት አይሰራም እስቲ እኔ አይሰራም በሰንደ አይሰራም ስድስት ጋስታውስ ገብቼ ነበር ባለቤቴ ግፊትና ደም ይፈሳት ነበር እንደገና ከንታሮት ነበረባት ከዛ ጋስታውስ ገባው ፎቶውን ይዤ ከዛ በቃ ሆኖላታል ተፈወስካልከኝ ከዛ ተፈውሳለች ደስ ያለው ለጌታ ያጨበጭባል እሱ ያለ ያለው እንደዚህ ነው ባለቤቴ ደም ግፊትና ኪንታሮት ያማት ነበራል እኔ ጋስታውስ መጣሁኝ ተፈውሳለች አልከኝ ድና ቀረች ይያለ ነው ደስ ያለው ለጌታ ያጨብጭብስቴ